ስለን የተከበራችሁ ተመልካቾቻችን ካማራ ሚዲያ ኮርፖሬሽን የኦንላይን ሚዲያ ዘገባዎችን ይዘን ቀርበናል። ከዘገባዎቹ ጋር ይታገስ መንገሻ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜና እናልፋለን። የጥፋት ቡድኖችን በመደምሰስ ሰላምን ማስጠበቅ እንደሚገባ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ገለጸ። የአፋር ክልል ዞን 5 እና የአርጎባ ብሔረሰብ አጎራባች ወረዳዎች በአፋር ክልል ዞን 5 ደዌ ወደ ራጌ ወረዳ የጋራ ምክክር መድረክ አካሂደዋል። በምክክር መድረኩ የተሳተፉ የሃይማኖት አባቶችና የሰላም ኮሚቴዎች በቀጣናው ያሉ አጎራባች ወረዳዎች አንድ የሚያደርጓቸው በርካታ ጉዳዮች መኖራቸውን ገልጸዋል። የጋራ ጠላታቸውን ኦነግ ሸኔንና ሌሎች የጥፋት ቡድኖችን በመለየት ቡድኖችን ለማጥፋት የህዝብ ለህዝብ ግንኙነት በማጠናከር ከየወረዳ መስተዳድሮች ጋር በቅንጅት እየሰሩ መሆኑንም ገልጸዋል። የአፋር ክልል ዞን 5 የሰላም የህዝብ ደህንነት ኃላፊ ዳውድ መሐመድ የጥፋት ቡድኖችን ለህግ ለማቅረብ በሚደረገው ትግል በቀጣናው አጎራባች ወረዳዎች ጋር በትብብር እየሰሩ መሆኑን ጠቅሰዋል። የኦሮሞ ብሔረሰብ አስተዳደር ብልጽግና ጽህፈት ቤት ኃላፊ ከድራሊስ ሰላም ሲኖር ነው ሌሎች የልማት ስራዎችን መከወን የሚቻለው እና ያገኘነውን ሰላም ለማስጠበቅ የጥፋት ቡድኖችን መደምሰስ ይገባል ብለዋል። ዘገባው የይማም ኢብራሂም ነው። በህገወጥ መንገድ ሊጓጓዝ የነበረ ከ6000 ሊትር በላይ ናፍጣ በቁጥጥር ስር ዋለ። መነሻውን ባህር ዳር ከተማ አስተዳደር በማድረግ ወደ ሰቆጣ ሊጓጓዝ የነበረ ከ6000 ሊትር በላይ ናፍጣ ሚያዝያ 5 2014 ዓ.ም ከምሽቱ 4 ሰዓት በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታወቀ። በመምሪያው ሁለተኛ ፖሊስ ጣቢያ የሚዲያና ኮሙኒኬሽን ኃላፊ ኢንስፔክተር ተስፋዬ ፍሬው እንዳሉት 6750 ሊትር ናፍጣ ላይ የታሸገ ውሃ በማድረግ ከባህር ዳር ወደ ሰቆጣ ሊጓጓዝ ሲል በጸጥታ መዋቅሩና በማህበረሰቡ ርብርብ በቁጥጥር ስር ውሏል። ተጠርጣሪውን በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝም ታውቋል። ዳግማዊ ተሰራ እንደዘገበው። የአማራ ክልል ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ31 ቢሊዮን ብር በላይ ድጋፍ ማድረጉን የክልሉ የህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት አስታወቀ። የታላቁ ህዳሴ ግድብ ግንባታ የተጀመረበት 11ኛ ዓመት በደሴ ከተማ በፓናል ውይይት ተከብሯል። የአማራ ክልል የህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ኃላፊ ኃይለ ሚካኤል ካሳሁን ክልሉ ለግድቡ ግንባታ ባለፉት 11 ዓመታት ከ31 ቢሊዮን ብር በላይ ድጋፍ ማድረጉን አስገንዝበዋል። ከዚህ ውስጥ 1.2 ቢሊዮን ብሩ በቀጥታ ቦንድ ግዢ የተፈጸመ ሲሆን፣ ሌላው ደግሞ በጉልበትና በሰው ኃይል የተሸፈነ ነው። የክልሉ ህዝብም ለታላቁ የህዳሴ ግድብ ግንባታ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ኃላፊው ጠይቀዋል። አንዋር አባቢ እንደዘገበው። በአማራ ክልል ትምህርት ቢሮ የተላከው አጣሪ ኮሚቴ በፈተና አስተራረም ዙሪያ የደረሰበትን ሂደት ይፋ አደረገ። የትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ እየተነሱ ያሉ ጉዳዮችን ያለ እረፍት እየተከታተሉ መሆናቸውን አስታውቋል። ትምህርት ሚኒስቴር ኮሚቴው ማጣራት የሚገባውን ጉዳይ እንዲያጣራ ትብብር ማድረጉንም አስታውቋል። በተነሱ ችግሮች በተደረገ ውይይትም በትምህርት ስርዓቱ ላይ ያለው የእምነት መላላት እንዲስተካከል መስማማታቸውን ገልጸዋል። የአማራ ክልልን ከማንም ክልል ጋር ሳናወዳድር በራሱ ክብረ ወሰን ነው ያወዳደር ነው ያሉት ዶክተር ማተብ በአንድ ዓመት እንደዚህ አይነት የውጤት ማሽቆልቆል ሊፈጠር እንደማይችል ዝርዝር ጉዳይ ማቅረባቸውን ገልጸዋል። በተደረገው ውይይትም ጦርነቱ በተማሪዎች ውጤት ላይ ተጽዕኖ ማሳደሩን መስማማታቸውን አስታውቀዋል። ታርቆ ክንዴ እንደዘገበው።
የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያወጡት መግለጫ በሉዓላዊነት ላይ ጣልቃ የሚገባና ለአንድ ወገን ያዘነበለ መሆኑን የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ መግለጫ ሰጥተዋል። አምባሳደሩ በመግለጫቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለዲፕሎማቲክ ማህበረሰብ ማብራሪያ መስጠታቸውን ገልጸዋል። አምነስቲ እና ሂውማን ራይትስ ዎች የሰጡት መግለጫ በሉዓላዊነት ላይ ጣልቃ የሚገባና ለአንድ ወገን ያዘነበለ መሆኑንም ገልጸዋል። የእስራኤል የሕክምና ቡድን አባላት በጦርነቱ ምክንያት የፈረሱ የጤና ተቋማትን ለማገዝና ለማቋቋም ወደ ኢትዮጵያ መምጣታቸውን በመግለጫው ተነስቷል። ዘገባው ያንዱ አለመናን ነው። በመጨረሻም ወደ ውጭ ዘገባችን እናልፋለን። ዓለም አቀፍ የገንዘብ ተቋማት በምግብ ዋስትና ላይ አፋጣኝ እርምጃ እንዲወሰድ ጠየቁ። ዓለም አቀፍ የገንዘብ ተቋማት ከሩሲያ ዩክሬን ጦርነት ጋር በተያያዘ የተከሰተውን የኢኮኖሚ ቀውስ ለመፍታት ዓለም አቀፉ ማህበረሰብ በምግብ ዋስትና ላይ አስቸኳይ እርምጃ እንዲወስድ ጥሪ አቅርበዋል። በተፈጥሮ ጋዝ ላይ የተከሰተው የዋጋ ጭማሪ በእርሻ ምርታማነት ላይ አይነተኛ ድርሻ ባላቸው በአፈር ማዳበሪያዎች ላይ ከፍተኛ የዋጋ መናር ማስከተሉን ነው ዓለም አቀፍ የገንዘብ ተቋማቱ የገለጹት። ተቋማቱ ዓለም አቀፉ ማህበረሰብ በተለይም በችግሩ ይበልጥ ተጋላጭ ለሆኑ ድሃ አገሮች በምግብ አቅርቦት፣ በገንዘብ ድጋፍ፣ የግብርና ምርትን በመጨመርና በመሳሰሉት መንገዶች የፋይናንስ ፍላጎታቸውን ለመሸፈን በተቀናጀ መልኩ በአፋጣኝ ድጋፍ እንዲያደርጉ ነው የጠየቁት። ተመልካቾቻችን ለሰዓቱ ያዝናቸው የኦንላይን ሚዲያ ዘገባዎች እነዚህ ነበሩ። ተጨማሪ መረጃ ለማግኘት ድረገጾቻችንን ተቀላቀሉ። እናመሰግናለን።